ጥሩ እንግዲህ ያው የአፍ ታሪክ ነው የተጨባጭ ጽሑፍ እንኳን ያየሁት እንደሚሉት ጉዛራ የተቆረቆረ ከጎንደር በፊት ነው የሚባለው ከጎንደር በፊት ነው የሚባለው እና የአጼ ፋሲል ያጎት ልጅ ነው ያጎት የዘመዱ እና በሬ ተከትለው ነው የሚባለው እንግዲህ ጎንደር ለማግኘት በዚያ እንትን እያሉ ሲወጡ አሁን ጎ የሚለውን ፊደል ያን እንትን ብለ እዚያ ሲሉ ከዚህ የተወሰነ ጊዜ ተቀምጦ ይህን ትንቡንም ቤተ መንግስት አድርገው እንደተቀመጡበት ነው እንግዲህ የሚነገር ሰሩት የሚባል ፖርቹጋሎች ነው የሚባለው። ፖርቹጋሎች ሰርተውታል በዛን ጊዜ እንደውም በእንቁላል እና በእንትን አድርገው ነው የሰሩት ነው የሚባለው ታሪክ። እንግዲህ ፖርቱጋዞች የመጡ ፖርቱጋኖች በአጼ ልብነ ድንግል ዘመነ መንግስት ነው ግራኝ በ1521 ዓመተ ምህረት ለወረራ ሲነሳ አጼ ልብነ ድንግል ድል ሆነው እየሸሹ ትግሬ መሬት ደረሱ። ግን ከመድረሳቸው በፊት ከወዳጅ ሀገር ፖርቱጋል ጦር እንዲላክላቸው ልከው ነበር። በዚህ ጊዜ አገሩ ሩቅ ከመሆኑም በላይ በመርከብ ነው የሚመጡ። መርከብ ከወረዱ በኋላ ብዙ እንትን አለና ከዚያ በመርከብ ተሰናክለው ቆይተው ነበር። አጼ ልብነ ድንግል ከሞቱ በኋላ ሚስቲቱ የእሳቸው ሚስት መልሰው ለፖርቱጋል ላኩ። አልተላከልኝም ሲሉ ከዚያ በኋላ በክርስቶፈርስ ደጋማ መሪነት 400 ፖርቱጌዞች ተላኩ መጡ። የሚቀበላቸው በኤርትራ ዛሬ ኤርትራ ተብለ የምትጠራ ባህማሴን የሚመራው ማን ነበር? ይስሐቅ ይባላል። እሱ ለሱ ላኩለት እንዲህ አለ ጦር መጥቷልና እንድትልክ ብለው በቅሎ ግመል በብዛት ላኩ። ከዚያ ተነስቶ እሳቸው አጼ ልብነ ድንግል ከሞቱ በኋላ እቴጌይቱ ትግሬ ነው የነበሩ በአረቡ ዛይ አዘቦ ራያ ቅድም ባልነው ሀገር ዛ ነበሩ። አዲያ መጣ ክርስቶፈር ዘጋ መጣ ሲሏቸው ተጉዘው ሄደው ህምግር ተቀበሉት። መድፉን መትረየሱን በባሩድ የሚተኮስ መርሙጥ የሚባል ጠመንጃ ነበር ያን ይዞ መጣ። ይህን ሲሰማ ግራኝ ከወሎ ተነስቶ መጥቶ ትግሬ መሬት ላይ ገጠመው። ሲገጥመው ግራኝ ቆሰለ። ይዘው ተጉ ሽሮ ቆይቶ በሌላ ጊዜ አሸንጌ ላይ የኢትዮጵያ ጦር ወደፊት ተጉዞ አሸንጌ ላይ ደረሰ። ግራኝ መጣ ጦር
ترنت قطمو بزيج زي يبرتو غاز غاز وتعدر دلهنو شاش سي شاش ماني يازال كرسوفر جاغاما تعز تايزو غراي محمد بلنجري انت تايزحال بني هيمانوت غرا بني هيمانوت كالغبا بزي مقربيا نو انغت كن مقرطو بلو سينغرو كرسوفر جاغاما نالو بمراقو انت البزي هغراي اذا انغزي بمطريا كتكتو غدلو موتا اسو سي موت يا كريستوفرس دغا مارا غير يمطوتو وتادروج بمطونو موتوال قسروال اندغنا تلاكا موتوال نا دي موتادر ندي لاكل ني تبلو تلاكا غلاوديوس يا عصي نبلدين غليش غلاوديوس نبره غلاوديوس انغزت هزي أبو هلا يا تشيت اليوم يا مسركاتين دياولو مطال يا تشيت اليوم قرأ أحمدين ولد علتش بحرر هزي أتنستو عند وجن يالو قادني وتشي صدرو يصير وتن ببرة عند وجن مالت الناس في جانج أباتي للا مالتنا إندي يالو تلو تأب الناس ينقرين يالو سيل بحياة مطلعي نقرأ علتش هاوني سوية أباتكن منقصي نبر السنم يقدلو የደብረ ሊባኖስ ካህናትን የገደሉት አላቸው ወዲያው የደብረ ሊባኖስን ካህናት ገደለ ቤተክርስቲያንን ማጣጣል ጀመረ የአቡነ ተክለ ሃይማኖትን ገዳም ቁርቁር እንዲያርጎ አቃጠለ ከዚያ በኋላ ቤተክርስቲያናትን አቃጠለ ካህናቱ ቤተክርስቲያን አቃጠለ ካህናቶችን ፈጅ የሰው ደም እንደዋ ጎረፈ ከዚህ በኋላ እንዲህ ያደረገ መጥቶ ሳለ በእለተ ረቡዕ በስድስት ሰዓት غراي احمد ودك بهاغره زنترا بيلترو ب6 ساعات وحلو تصل ملكت انجل تاريخه نغستو ب6 ساعه لاي يا ينبر جاي نغس مي سيت في موت ياله لاصين بلدنجل ينغراچو نبر عند تاريخ مي سيت يتبالو ميناس لتركوش مغجا هونو تشطو يهونو نفطنيوش متتو بت نبره كزي لاي بيلترو ب6 ساعات كزي لاي ወይቶ ሰባቱ ሁሉ ቢተኩሱ እሱን ገለውታል ግራ አህመድ እንግዲህ አጠራጥር ያለውን ስላልይ ነው አዎ በዚያ እንዲያውሎ ሙቷል ወዲያውኑ ምን አንገበገበ ይያለ ፈረሱ ወርቋል እሱ ምን አንገበገበኝ ይያለ ጎራዴውን አውጥቶ ወይራውን ቢመታው ወይራው ዘመመ ሳይቆረጥ ግን ቀረ ያን ግዴ ጀምሮ ፊት መጀመሪያ ነበር ዘንተራ ኢየሱስ ነው ፈርጎታ ነበር በደም ግራ ወዲ እንደነ ባጫ ኢየሱስ አባርጫ ኢየሱስ ጀምረው አሁንም ጎስላቸው ጎርጎራ መሰረት እንደገና ጎስላቸው አሪን ጎሂዶ ግሮታ ነው እንደገና ጎስላቸው መጥተው ጎመንጂ ነው እና ጎ በማለት ነው ጎመንጀ ማለት መልአከ እግዚአብሔር የመረምጥቶ አሁን ከዚህ በኋላ ከዚህ ቆርቆሮው አባታቸው እነን ቀብረው ሳይቸው እንትካሉ በኋላ መንተናቸው በቁላቸው ከድታ ያጥፋ ያጥፋ እሱ በቁሎ ከድታ እንትን ትመጣለች እንትን ትመጣለች ደፈጫ አሁን ደፈጫ ተመጣና እዚያ ዶክተር ትልገለባ እንደምን እንደላ ደፈጫ መጣላ ሱሱት ያለ ተገኘ በዚያ ምክንያት ነው ደፈጫ ይደረግ አሁን ከዚያ ታዘ ያዘና ይቺ ማዶ ማን ትባላለች ይሄ ይሄኛው ይሃገር በጎር ደፈጫ ይባላል ያኛው ማዶ ግን እንደደር ይባላል ብሎ ይላቸው ማለት ሲላቸው እንደት አዎ በጌታዬ በጎንህ ደር ማለት ነው ብሎ ያሽከርዮ ተነስቶ ወዴት ይላል እንደልተር ሂዶ ላጤፋ ሲል ይነግራቸው አጤፋ ሲል ምን ይላሉ አረ ያ የሚፈልጓት ሀገር አገኘዋል ይላቸው እንዴት አገኘ
ይኸው በጎንህ ደር የምትባል ቦታ አግኝቻለሁ እና እንሂድ ብለው እሳቸው ፈረሳቸው ጭነው አሉአሉም አላደሩ ወዲያውም መጥተው ይቺን ቦታዋን እንትን እያሉ ሲሉ የቷን ታሳየ እና እዚህ አርባ ቱሳ የሚባል ቦታ ፋይቶ በፊት እሱ ላይ ሲደርሱ ይሄን ግባር ይላቸዋለኝ። አሁን ያገብተው ጎሽ ያገኝ ያን ጎሽ እያባረሩ ሊገቡ ሲሉ ባህር ያ ጎሽ ብሉ በገነ መላከ ጊዜ ሁኖ ያናግራቸው ፋሲል ፋሲል ብሎ ሶስት ጊዜ ያናግሮ ያቺ የምትፈልጋት የምትደክምባት የነበረችው ሀገር በጎንህ ደር የምትባለ ይች ጥልቀቱን የታቱን ብሾ ለማግኘት ማለት እና ስግን ያቀም መንግስት ቦታ ጎንደር እየተባለ ጎ እያሉ ንግስተ ጎ እያለ በንግር ይሄ ቦታ ጎመንጀ ነው አገሩ ስሙ እና አገሬን አገኘው በሚል ልክ ጎንደርን እየፈለገ ሲመጣ ጎ እያለ ንግርት ሲነግረው ከዚህ ላይ ጎመንጀ ተባለ። በዚህ መጥቶ ነው ይሄን ይሰራ እና ቦታ ጎመንጀ ተባለ። ጎመንጀ ነው ቦታ አፈረስ ጫቶ ሀገር ጎንስታ ጋር ይተነግሳለ ተውሎ። በዚህ እንዴ አፈረስ ጫቶ ሀገር ጎንስታ ጋር ይተነግሳለ ተውሎ በንግርት። አሁን ጫቶ የሚባለውን ፈረስ ተነጋዴ መደብር አድሮ ተውሽ ጫቶ ሲላይቶ በብዙ ወርቅ ገዛ ይባላል። እዚህ ደግሞ ሲመጣ ሰራዊቱን አስከትቶ ጎመንጌ ሲልሰማ ጎ እያለ እዚህ ሰራ ሲመስልሲሲኒያ እዚህ እንደ ሰራ እንደ ቆየ ለተወሰነ ጊዜ በኦርቶዶክስ ሃይማኖት ቆይቷል። በፊት በመጀመሪያ በምን በኦርቶዶክስ በመጀመሪያ በኋላ ግን ከውጭ ሀገር ወይዘሮ ዘይበላል ዘሊሃን አጨ ይባላል ሲኒያ ይህንም እየሰራ በኋላም ደግሞ ያው መቼስ ወይዘሮ ዘላን ከነጭ ሀገር አጭቶ ከየት ሀገር ነው ይባላል? ግብጽ ሀገር ነጭ ሀገር ከግብጽ ነው ነው ሌላ ሀገር አይርብ ሀገር አይርፖላን ማንም ይባላል አማርኛ ነው። በዛ ነው። ከዛ ሲል 28 ዓመት ሲቀመጥ ያው ይቆያል። በኋላ ግን እሷን ሲያጭ ሃይማኖት ለወጠ። ሃይማኖት ሲለውጥ ከዚህ ላይ ስንት ደም ፈሳል። ይሄ ገዳማት ሀገር ነው የሚባል የነበረ ወደፊት ጊዜ የገዳማት ሀገር 7777 ነፍስ ከዚህ ላይ አልባል ያቺ ፋሲል ባሪያናት ትባላለች። አዎ ሲገለጽ አብራት ባሪያናት ትባላለች። ቀንቀን ስስ ቤተ መንግስቱ ስሰራ ተውላለች። ሌሊት ስተወገቧ ድረስ በሻንገቷ ድረስ ከባህር ተነክራት አንገረ ወድንዲው እሱ ተነክራት ተራለች። ስትጸልይ ማታ ማታ እንትን ማልዳ ማልዳ ትመጣለች። ሳትታይ መጥታ ያን የተለመደዋን ስራዋን ስሰራ ተውላለች። ኋላ ባህታዊ ይገለጽላቸው አጼ ፋሲል እንትናቸው ሰውነታቸው ጠጉር ብቻ ነበረ ይባላል። እዚህ ሰፋ ያለ ታሪክ በዚህ ምክንያት ሴቶች ያደሩ ሴቶች እሳቸው ጋር ያደሩ ሴቶች ይገደሉ ነበር ይላል። በዚህ ምክንያት እሳቸው እንትን ብለው ማንን እንትን እንትን እሷን ነው የሚጠይቁ ጠይቅ ተብለው ይጠይቋታል። ጠየቋት። ሲጠይቋት ምንድን ነው ያለ ድልድይ ስራ ነፍስ ይማር እንዲባል ብላት ነው። እዚያ በኋላ ይህን ሁሉ ድልድይ ይሰራል። አባይ እዚህኛም ጎንደር ተሰርቷል። መገጭ ተሰርቷል። አባይ እንትን የምድርና በጎንደሩ መሸጋገሪያ ተሰርቷል። ጎጃም ውስጥም ተሰርቷል። እና ይሄ ነብት የፋሲልን ነፍስ ይማር እያለ እንዲሄድ በዚህ ምክንያት ነብት ይማራል ብላ ስላለቻቸው በጣም የበቃች ባህታዊ ነበረች።
Thank you.